እሺ ወቡናችሁን አፍንቶ ነው የሚቆዩልን። ዌልካም ነው እንግዲህ ወደ ቤታችን ነው የምንሄደው። ስራችን ጉዳያችን እንግዲህ አላለቀም፣ ግን በኋላ አርሶ እርሻ ይቀጥላሉ። አዎ እርሻ በኋላ እንቀጥላለን። ሴት አልነፈገች መሰጠው አታጣምቶ ይብራል ይሰራሉ። አዎ የስራ ባልደረባዊ መዛን ያለችው እንግዲህ ያዘጋጅ ሁለቱ ነው ሁለቱ ብቻውን ሆነ እንኳን ተሰጠይም እንኳን ሁለቱ። ዌልካም ነው የተወደዳችሁ ተመልካቾቻችን። እንግዲህ የቅዳሜ ቡናችን ነው በእያላችሁበት ሆናችሁ እየታተላችሁ የምትገኙት። ዝግጅታችን ስፖንሰር ያደረገን ቡና ባንክ ነው። ቡና ባንክን ከልብ እናመሰግናለን። ጥሩ ጊዜ እንዳሳለፈን እምነታችን ነው። አሁን ቁርስ ለመቅመስ ወደ ሰፈር እንሄድ ብሎኛል አቶ አረጋ። አዎ እንሂድ ና ወደ ሰፈር እንሂድና አትክልት ምንም አለ ደግሞ ያን ምትጎበኙ ናቸው ግዴታ አላበሰሉ እንደሆነ እንቧለ ላይ መዞራችን እንቧለ ላይ ይዞራለን። ችግር የለም። ጉድጓዱ ይሄ ነው። እዚህ እየጠለቅነ የንቦች ውሃ ንቦች ውሃ ይጠጣሉ ማለት ነው። እናንተ አቀረባችሁላቸው ያቀረብነ በጋ በጋ አሁን ዝናብ ጥላን አሁን አንጠልቅም። እንደው በጋ ማለት ነው እንደ የንቦችም እንዲያም እነዚህ ንቦች ያሉበት ነው። እንዳይነድፉኝ ንቦቹ ማ የለም የለም መጎ ነው በሉ ራሱ ሰርቶ ራሱ ሰርቶ የእነዚያ ቀፎች ይገለብጣል። እነዚያን እየገለበጠ እነዚያ አሁን አሉ እንትን ያሉት የገቡትም የገዛቸውም እየገዛ ነው። ንቦችን ይገዛል። ያን በማዳበሪያ ነው ማለት ረረረረ አንድ እጃውን ዛሬ ድሌ ሰው አፍ ጌታዬ እንደወላለሁ የሰው አፍን እየፈራሁ ፈራለታለሁ በጣም ሲነሳ መኪና ሄዳል። ይሄ ያተከሉ በዚህ አው አው ፎስት ውሃ ነው ያለ ማን ነው ግዱስ ያለ አው ፎስት ውሃ ግዲ ያለ ደም አንድ ራፋ ይል ግዱ በሙሉ ያው በዚህ ነው የሚዞር። የሌለ ምንድነው እዚህ? ምንም የሌለ ምንም የለም። አው ምንም የለም ያልተከሉት አይንቻ ይኖራል። ሌሎች አርሳደሮችስ እንዴው ከርሶ እንዴው ልምድ ለመውሰድ እንዴው አንድ ነገር አይጠይቆትም? አይ ምንም እኔ ነግራቸዋለሁ። መጣውም ብዙ ጊዜ ተጎብኝቷል፣ ግን ግራጓ ያልተከለ ሙልቱ እጥር የሌለው ሙልቱ እንዴት ተደረጋል። በጣም ጠንካራ ግብርና ነበረች። እሷ ናት እኔ ያስተከለችው። አስረስታች ትባላለች። አስረስታች ማን ነው ትባላለች? አስረስታች እትዬ አስረስታች መብራቱ ከአንግላ ወረዳ እሷ ናት ይህን ሁሉ ያስተከለችው። እሷ ናት። አይ ምስጋና ይገባታል በጣም እንጂ በጣም። ዛሬም ያው እንደ እናቴ ነው የሚያየው። ዛሬም አንላቀቅም። ትጠራታላችሁ ቤት? ዋ ትመጣለች። እኔ እሄዳለሁ። በጣም ማን ያውን ፍቅራችን ብቻ ነው። ለምን ይህን ሁሉ የሰጠች እሷ ናት። ልጆች መዝናኛ የሆናቸው ከፋፍለ ነው መስጠት አለች። ከፋፍ እየሰጠኋቸው ያን ሲያጠጡ ቆዩ። በዚህም ትምህርታቸው ጎበዝ ሆነ። በዚህም ይህንን ለእኔም ሰጠው ሁሉ በቀረን በቀረማ ኳስ ጭወት ወይ አንዱ ጋር ሲዘልውል ነበር አይጠገም ወደ ትምህርት ወደ ልጅ ያውጥተዋል። አዎ አሉ አንዱ አሁን ስራ አጦልኛል ዘንድሮ። አንዱም ያው ይሄ የምታዩት ነው እና ሁሉም ዲያቆን ናቸው። ሶስት ሁሉ ዲያቆን ናቸው። ሶስት ነው ወንድ ያሉ? አራ ወንዶች አምስት ናቸው። ጨቅላው ጋር ከአምስቱ አንዱ ስራ ይዟል። አንዱ ይኸው የአብሯን ያለው የአራተኛ ዓመት አሁን አፓራንት መጡ ነው እንጂ እሱም ዲያቆን ነው። ያ ስራ ያዘውም ዲያቆን ነው። ይቀድሳሉ። በዚህም ያው የአምስት አምስት ዓመት ትምህርት ነው አምጠዋል። በጣም ደሰታለሁ። ግን አንዳንዱ ልጅ እንዲህ ተበላሽቶ ሳየው ወላጁን በጣም እጠለዋል። የወላጅ ችግር ነው እንዲያርጉ ልጁን። ለምን ወላጆች ጠንከር አድርገው ቢይዟቸው እኮ ልጅ
ዳሁን ያ ትክልት ቢጣጣራ እንዲሆን እነት ነው ዋ አሁን ኮይ ባይታጠር ፍጀል መለምለዋል ምን ይለዋል ምን ይለዋል በቃ ባሮ ነው ምን አትክልትና ልጅም አንድ ነው ልጅም ደግሞ እናት አባት ስሚወጣ ኮድኩቱ ተዋርጉ እጅል ጋር እንዳይቆም ወደ እጅል ነገር ወደ መጠጥ እንዳይሄድ ወደ ምን እንዳይሄድ መክሮ እጅል ጋር እንዳይቆም ታረጉት እንደዚህ ይወጣ አገር ይገነባል እርሱ አሁን ስኬታማ ነውት ምንም ችግር የለም በልጆች በምን ምንም የምስከኑ ልጆችም ደህና ናቸው በጣም ደስ ይላል ዝግጅታችንም ይቀጥል ነው የሚሆነው ጥሩ ጊዜ እንዲሆንላችሁ ተመኘን መልካም ቅዳሜ ይሁንላችሁ ወድጋሚ ተከታተሉ ደህና ፈልፋ ወጣናው ሰራም ሰራው አርሻለ ደክሞ ይያየሽ የተወደዳችሁ ተመልካቾቻችን እንግዲህ ቶናችንን ጋብዘናችሁ የመንገንም የኔም የተሰነ እንቅስቃሴዎች አሳይተናችሁ ከአቶ አረጋና ከወይዘሮ ምንታ ምርቤት የነበረን የውሉ ያዳርን የረፋዱን ጊዜ ምን እንደሚመስል ስናስቃኛችሁ ቆይተናል እንግዲህ ገበሬዎቹ ከስራ ሲመለሱ ሴቶች የተሰነ ስራ ስንንቀሳቀስ ቆይተናል እንዴት ነበር ቆይታችሁ ዋው በጣም ደስ ይላል በእውነት አይ አርሶ አደር ያገር ዋልታና ማገር ነው ነገራት ህይወት አድናቸው አርሶ አደሮቹ ስራው አድካሚ ቢሆንም ግን ምን ያህል ዋጋ ተከፍሎ እንግዲህ ከኛ ዘንድ እንደሚደርስ ከተማ እንደሚደርስ ያየሁበት ነው በጣም ደስ ይላል በእውነት እርሻ ይልዋልኩት አዎ በጣም ያው አዛረጋ ስትንቀላፈን በጣም ካንስተም እየታበሰ ስጉርስ ነው ቆይ አይ እንሻል ልዩነታችን እንግዲህ ተመልካች ተመልካች ስሙ መላክ ያወጣል መንገሻ ተብሎ አቶ አረጋ ያው እንግዲህ ለኑሯችሁ አሁን እንዳያችሁ እንዳየሁት ቤታችሁ ሙሉ ነው ግቢያችሁ ደስ የሚል ነው በጣም ዋናው መሰረታችሁ ፍቅራችሁ ነው በያስባለውና እዚህ ላይ ያለው ታስተያየት ምንድነው በጣም እኔ አሁን እንደሚባለው ለሚሰማ ሰው አዎ ፍቅር ነው መጀመሪያው እኛ በፍቅር ላይ ተጠቅመንበት አሁን በፍቅር ላይ ልጆችን ወለድነው በፍቅር ላይ ነው ያሳደግናቸው እና አሁን አራት አመታችን ነው የቆረብነ 3 አመት አልሆን አሁን አራተኛችን ገልታላ ላይ ቆረብነ አዎ ና በየቤተ ክርስቲያኑ ነዳል ላሊበላ ሁላ ስመና ላታም ቤተ ክርስቲያን ይለ ወላጅ ነው ልጅ የሚያበላሽው ወላጅ ነው የሚያሳምረው ወላጅ ነው ያሉት በዚህ አባትየው የሚሰርቅ ተሆነ ልጅም ሌባ ይሆነ አባትየው መሸታ ቤት ንንጓለ ተሆነ ልጅ መሸተኛ ይሆነ አባትና እናት አንድ ከሆነ ወጥም አይደፍ ደስ ይላል በጣም እሳቸው ቀደም ሲያወሩ ታታሪ እንደሆኑ ቤቶት እንደሚወዱ እንደሚሳሱሉት ሁሉ ነው በደም ሲገልጽ የነበረና በጣም ደስ ብሎኛል አይ በነገርሽ የታዘቡት ነገር ትናንትም ከመጣን በኋላ ማታም ራስን በላምናምን አሁን ከተማ አካባቢ ተሻል ባልና ሚስት አብሮ መብላቱ የለም እዚ ግን ባልና ሚስቱ እንደውም ነይ ቁጭ በይ እንዴ አሁን እናስተናግድሽ ተዋለሽ እኔ ጋሼ እንታደላት ይሆነ ደግሞ ወጣ ሳምንታዊ የበረካ ፕሮግራም የሚቀጥል ነው የሚሆነው መልካም ቆይታ ይሁን ወጋችን የተቀዳው
ከደቦ የምናሰናዳው ንቃትና ስኬት የሚያጎናጽፈን ፍቅርና ባህል የምንጋራበት ሁላችንም የምንታደምበት በቁርሱ ሊያቋድሰን በአዲስ ገጽታ ቡና ደርሷል። ቡና ባንክ፣ የባለ ራዕዮች ባንክ።